ሰላም ሰላም ኢትዮጵያውያን እንደምን ዋላችሁ እንደምን አመሻችሁ እንዴት ናችሁ ዛሬ በዚህ ቪዲዮ የመጣሁት ስለ YouTube አንዳንድ ነገር ለማለት ነው ለምሳሌ ፎቶ የተለያየ ነገር ወደ Facebook ላይ ስንለቅ እንዴት የዩቲዩባችንን ሊንክ አብረን ማስቀመጥ እንዳለብን ለማሳየት ነው ብዙዎቻችሁ ልታውቁት ትችላላችሁ ግን አንድ ሰው ቢሆን ካልሰራ ነው ወይንም ካላየ ነው ወይንም ካልሞከር ነው ልናቀው አንችልም እና እሱን ለማሳየት ነው እላችኋለሁ አይ ሆፕ ይጠቅማችኋል ብዬ ተስፋ አደርጋለሁ ለማንኛውም መልካም ጊዜ ተከታተሉኝ እሺ ቴንክ ዩ ሰላም ሰላም በድጋሚ አሁን ፌስቡክ ላይ ነው ያለሁት ፔጅ ላይ ማለት ነው እንደገና ለመግባት ከፈለኩኝ አሁን ወደታች ወርዳለሁ ከዛ ፎቶ ለምሳሌ ለመልቀቅ ወደ ፌስቡክ እየከፈለኩኝ ከዛ ዳንለዋለሁ መጨረሻ ላይ ወጣለሁ ወጣና ወደ ዩቲዩብ ላይ ይገባለሁ ዩቲዩብ ገባና ሶ ከመጀመሪያው ለመግባት ከፈለኩኝ እና አሜን ሀገሬ ይባላል ከዛ ቪዲዮ ነካለው ሊንኩን ከዛ ሊንክ ኮፒ ሊንክ የሚለው ነካውና ከዛ ወጣለው ከዩቲዩብ ላይ ማለት ነው መጨረሻ ላይ ወደ ፌስቡክ ላይ ገባለው ማለት ነው ከዛ ፌስቡክ ላይ ገብቼ ነካረጋለው መጨረሻ ላይ ይው ሊንኬን አስቀመጥኩት ከዛ ፖስት ማድረግ ይችላልው ካልበዛም ደግሞ ልክ ሌላ ነገር መጻፍ ይችላልው ከፈለኩኝ ማለት ነው የምፈልገው ነገር መጻፍ ይችላልው ከዛ ፖስት ማድረግ ይችላልው ማለት ነው ሁለት ነገር ነው እናረጋው ለምሳሌ ፎቶም ሊሆን ይችላል ጥቅስም ሊሆን ይችላል እሱንንም ስንለቅ ሊንካችንም ካደረግነው የማያላየው ሰው ቪዲዮአችን ሊያዩ ይችላልና ይሄንን ለማሳየት ነው አይ ሆፕ ይጠቅማቸዋል ብዬ ተስፋ አደርጋለሁ ለማታውቁ ሰዎች ማለት ነው የሚያውቁትን ነገር ማሳውቅ ጥሩ ነው ስለዚህ እኛም ትንሿ ነገር በጣም ብዙ ጊዜ ያስቸግረናል በተለይ ለኢትዮጵያውያኖች ማለት ነው ምክንያቱም እኛ ኢትዮጵያውያኖቹ ብዙ ጊዜ ኢንፎርሜሽን ለማስቀመጥ ይከብደናል ማለት ብዙ ጊዜ እዚህ ሀገር ጉግል አድርጋችሁ የምትፈልጉት ነገር ታናገኛለን ግን ጊዜም ላይኖረን ከቻለን ይሄን ያየ ሰው አንድ ሰው ወይ ሁለት ሰው ሊሆን ይችላል ከተጠቀመበት በጣም ደስ ይለኛል በተረፈ አመሰግናለሁ አይ ሆፕ ይጠቅማችኋል ብዬ ተስፋ አደርጋለሁ ቴንክ ዩ ሶ ማች ባይ